ሰላም ልጆች እንዴት ናችሁ? ኢትዮጲስዬ ወይ አንዴ ፕሮግራማችንን ጀምረናል። ባንቺ ቤት የነበረውን ዝግጅት ልጆች ተመልክተዋል። እንግዲህ ኢትዮጲስ ጋር መምጣት እንፈልጋለን የሚሉ ልጆች ቀላል ነው 9412 ላይ ኦኬ ብለው መላክ ነው። ኢትዮጲስ ይያለ ልክ ናችሁ። ስንት ላይ ነው የሚልኩት? 9412 ላይ። አዎ 9412 ላይ ኦኬ ብላችሁ በመመዝገብ ኢትዮጲስ ጋር መምጣት ብቻ አይደለም፣ በጣም በርካታ ዝግጅቶችን ፊልሞችን ትመለከታላችሁ። ውድድሮች ይኖራሉ፣ ለወደፊቱ ሽልማቶችም ይኖራሉ። እንግዲህ ባለፈው ጊዜ ኢትዮጲስዬ ላፍቶ ሞል አካባቢ ቆይታ ነበረች። ልክ ነሽ። እንዴት ነበረ? በጣም ደስ ሲል ነበረ። በጣም አሪፍ ዝግጅት ነበረ። በጣም ደስ የሚል ዝግጅት ነበረ። ቆንጆ ዝግጅት ነበረ። በጣም በጣም ቆንጆ። ደግሞ መጋቢት 16 እና 17 የሆነ ቦታ ልትሄጂ ነው ኢትዮጲስዬ። ልስ የት ነው የት ነው ንገርኝ እስቲ አንድዬ። የት ነው ልጆችን ለማግኘት ትፈልጊያለሽ? በደንብ እንጂ አንድዬ ትጠይቅኛለሽ። ብቻ ሳይሆን በየቤታቸው ዝግጅት ለሚከታተሉና በተለይ በአካባቢው ላሉ ልጆች በደንብ ነግራቸዋለሁ። መጋቢት 16 እና 17 ኢትዮጲስ የምትገኝበት ቦታ አለ። በ16 ሌላ ቦታ ነው የምትገኘው፣ በ17 ሌላ ቦታ ነው የምትገኘው። በ16 የምትገኘው መጋቢት 16 ማለት ነው ወሰን ሆቴል 500 ሜትር ገባ ብሎ የቀድሞ ኪዳነ ምሕረት ትምህርት ቤት፣ የአሁኑ ደግሞ ቅዱስ ሚካኤል ትምህርት ቤት ኢትዮጲስ ትመጣለች። በደንብ አድምጡኝ። የቀድሞ ኪዳነ ምሕረት ትምህርት ቤት የነበረው የአሁኑ ደግሞ ቅዱስ ሚካኤል ትምህርት ቤት ኢትዮጲስ ትመጣለች። መጋቢት 16 ነው። ቦታው ደግሞ ወሰን ሆቴል 500 ሜትር ገባ ብሎ የሚገኝ ነው። የዛ ሰዓት በጣም ራሳችሁን ተዘጋጅታችሁ የምትፈልጉትን መጠየቅ ትችላላችሁ። እንቆቅልሽን እንጠያየቃለን፣ ተረትም እናወራላችኋለን። ሰርከስ አለ፣ ውዝዋዜ አለ። የምትደሰቱበትን ብዙ ዝግጅት ይዛ ትመጣለች። መጋቢት 17 ደግሞ ከየካ ሚካኤል ትምህርት ቤት ፊት ለፊት ባለው ቅዱስ ሚካኤል ትምህርት ቤት ነው። እሺ። ስለዚህ መጋቢት 17 መገናኛ አካባቢ ነው የምትኖረው፣ መጋቢት 16 ደግሞ ወሰን አካባቢ ነው የምትኖረው። ኢትዮጲስ በደንብ መረጃውን ስሙ። ግን ለበለጠ መረጃ ኢትዮጲስ እዚህ ጋር ስልክ ቁጥሮች አሉና በዚህ ስልክ ቁጥር መጠቀም ይኖርባቸዋል። ሰማችሁ አይደል ልጆች? ከስር የሚጻፍ ስልክ ቁጥር አለ፣ በዛ ደውላችሁ በደንብ ማረጋገጥ ትችላላችሁ። ከመናፈሻ ፊት ለፊት የሚገኘው ቅዱስ ሚካኤል ትምህርት ቤት ነው። ሁላችሁም በደንብ አድምጡ። በነገራችን ላይ መረጃን በደንብ ሰምተን ትክክለኛው ቦታ መገኘት ይኖርብናል። ኢትዮጲስ እንግዲህ እናንተን ለማግኘት ብዙ ቦታ ትገኛለች፣ የምትፈልጓት ቦታ ሁሉ ትመጣለች። አሁን ከዚህ ቀጥሎ ላፍቶ ሞል የነበረሽን ቆይታ እንከታተል። እሺ፣ ወደ ዝግጅቱ። ይህ የኢትዮጲስ ጊዜ ነው። ኢትዮጲስ ኢትዮጲስ እኛ ናት ማማ። ኢትዮጲስ ኢትዮጲስ እኛ ናት ባባ። ኢትዮጲስ ኢትዮጲስ እኛ ናት ባባ። ልጆች ኑ፣ አረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ። ተማሪ ነኝ እኔ ተማሪ ነኝ እኔ በእውቀቴ በለጸግኩ አገሬን አገኔ ልረዳ የተነስኩ በላይ ተወሰስኩን አሁ ብዬ ትምህርቴን የጨረስኩ ተስፋ አለኝ እኔ ወደፊት አብሬ ዓለምን ለመዞር ፍቅርና ሰላምን ለሰው ልጅ ለማብሰር። እንቆቅልሽ በአንድ ትልቅ ምዳድ ውስጥ ትንሽ ዳቦ፣ መልሱ ጨረቃና ኮከብ። እንግዲህ እዚህ የመጣ ነው በኢትዮጲስ ፕሮግራም ነው። ልጆች ደስተኛ እንዲሆኑ ከኢትዮጲስ ላይ መማር ያለባቸውን ነገር እንዲማሩ፣ ከማህበራዊ ህይወትም መማር ያለባቸውን ደግሞ ፕራክቲካል ደግሞ በድራማ በማዝናናት በሙዚቃ እንዲማሩ ታሳቢ በማድረግ ነው። ምክንያቱም ኢትዮጲስ በብዙ በሚዲያም በፊዚካሊም ልጆችን እያዝናናች የምታስተምር ፕሮግራሟም ራሱ ልጆችን አስተማሪ ስለሆነ ልጆችን ለማምጣት ወስኜ እዚያም ትቻለ። ተረት ተረት። አንድ ገበሬ ነበረ። ከዛ ገበሬው ብዙ እንስሳት ነበረው። አንድ ቀን አንድ ኮርማ ብገዛስ ብሎ ወደ ገበያ ሄደና ኮርማ ገዛ። ኮርማውንም ቢል አለው። ቢል በጣም ጠንካራ እና በዛ ላይ ቆንጆ ነበረ። በዛሬው ፕሮግራም ላይ እንግዲህ ልጆች ያው በጣም ደስተኛ ሆነዋል፣ ተጫውተዋል። ከኢትዮጲስ መውሰድ ያለባቸውን ሰፊ ልምዶችንም ትምህርታዊ ፕሮግራሞችንም አይተው ተደስተዋል እና ያው ኢትዮጲስ ላይ ስለመጣም በጣም ደስ ብሎናል። በኢትዮጲስ እየተዝናኑ የሚማሩበት ነው ልጆች እና ከጨዋታ ይልቅ ወደ ንባብ እንዲሄዱ በምታደርገው ነገር በጣም ደስተኞች ነን። ዘሞንኪ ዘደፊ ሎንጌጎ ምንድን ነው የምታቀርበው? ያንድ የዶሮ ድምፅ። ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ
እኔ ማስተላለፍ ፈልገው ለሌሎች ወላጆች የኢትዮጲስን ፕሮግራም መከታተል ያስፈልጋል። በቴሌቪዥንም በአካልም ደግሞ በአቅራቢያው የመጣች ያለችበት ሂደት ላይ ነው ያለች ኢትዮጲስ። ለምሳሌ በእኛ ክፍለ ከተማ መጣ ቤታችን ማለት ይችላል ቤታችን መጣ በፕሮግራሙ ላይ ልጆቻችን እንድናሳትፍ አርገናል። በአንድ መንደር ውስጥ የሚኖሩ ኩኩና ጩኒ የሚባሉ የኢትዮጲስ ጓደኞች ነበሩ። እነዚህ ጓደኛማቾች ታዲያ በጣም ስለሚዋደዱ ሁሉ ጊዜ አብረው ነው የሚሆኑት። ወደ ትምህርት ቤት ሲሄዱ ከትምህርት ቤት ሲመለሱ ጨዋታዎችንም አብረው ነው የሚጫወቱት። የማንነት ጥቅሮች አሻራ የሰንደቆች ሁሉ ሰንደቅ ነጻነት አውራ አረንጓዴ ቢጫ ቀዩ የአምላክች ስራ የነጻነት መታወቂያ የዓለም ትኩረት በልብሰ ገነት ይዋዋል የአዋዜማ ድምቀት። እና ያው ኢትዮጲስ ላይ ስለመጣን በጣም ደስ ብሎናል። በኢትዮጲስ እየተዝናኑ የሚማሩበት ነው ልጆችና ከጨዋታ ይልቅ ወደ ንባብ እንዲሄዱ በመታረገው ነገር በጣም ደስተኞች ነን። እና የኢትዮጲስ ፕሮግራም መቀጠል አለበት መበረታታት አለ። ሌሎች ቤተሰብም ይሄን ፕሮግራም ይዘው ልጆቻቸውን አምጥተው ማዝናናት አለባቸው ብዬ አምናለሁ። በዚሁ ቀጥልበት እናመሰግናለን። ኢትዮጲስ እንወድሻለን። ኢትዮጲስ እንወድሻለን። ኢትዮጲስ ላፍቶ ክፍለ ከተማ ስለመጣሽ እናመሰግናለን። እንወድሻለን። ቻው። ኢትዮጲስ ጊዜ